ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር በረከት የሸዋስ ነኝ። እስከ ዜናዎቻችን ፍጻሜ ድረስ ከእኛ ጋር ሁኑ። ወደ ዜናዎቹ አልፋለሁ። ሐምሌ 5 የአማራ ሕዝብ ከመታሰርና ከመሞት ነፃ የወጣበት የጸረ ጭቆና ተጋድሎ ቀን መሆኑን ኮሎኔል ደመቀ ዘውዱ ለአስራት ተናገሩ። ሪፖርተራችን ሙልጌታ አንበርብር ሐምሌ 5ን ማዕከል በማድረግ ጥንቅር አዘጋጅቷል። ተከታትለን እንመለስ። ከሶስት ዓመት በፊት ሐምሌ 5 ቀን 2008 ዓ.ም በኮሎኔል ደመቀ ዘውዱ ላይ የህወሓት አገዛዝ ለማፈን ያደረገው ሂደት የከሸፈበትና የአማራ ትግል ችቦ የተለኮሰበት ዕለት ነው። ኮሎኔል ደመቀ ዘውዱ የዛሬው ቀን ለእኔ ዳግም የተወለድኩበት፣ ለአማራው ደግሞ የጨቋኙ የህወሓት አገዛዝ እንዲያበቃ ችቦ የተለኮሰበት ዕለት ነው ብለዋል። ሐምሌ 5 ያው እኔን ከመታሰር ከመሞት ነፃ ያወጣኝ ነው። ለመላ አማራ ደግሞ ከጭቆና ከባርነትም እንድንወጣ መንገድ የከፈተ የነጻነት ቀን ከኔ ነው። የኔ ልዩ ቀኔ ነው ብዬ ነው የማስበው። ግን የተወለድኩበት ቀን ሁለተኛ ብዬ ነው የማስበው። ያው 25 ዓመት 27 ዓመትን ጥያቄያችንን እየተዳፈነ በጉልበት ስንታፈን የነበር ነው። ህወሓት ማንም እንደማይነካው መስሎ የሚሄድበት የነበረ ለህወሓት ደግሞ የተደፈረበት ቀን አማራ ጉልበት ያለው መሆኑ አቅም ያለው መሆኑን ያሳየበት ቀን ነው። ይሄ ለመላ አማራ እጅግ ልዩ ቀን ስለሆነ እኔ በልዩ ነው የማከብረው፣ በልዩ ነው የማየው። ልጆቼን ከሞት ከአደጋ ወጣሁበት ቀን ነው። እንዲህ ብቻ ሳይሆን መላ ቤተሰቦቼን፣ መላ የጎንደር ህዝብን የኮራበትን ቀን ስለሆነ እንግዲህ የመጀመሪያው እኔ በልዩ አከብረዋለሁ። ሲቀጥል የጎንደር ህዝብ በልዩ ያየዋል። ሲቀጥል የአማራ ህዝብ በልዩ በታላቅ ቀን ያየዋል ብዬ ነው የማስበው ነው። ሐምሌ 5 ቀን ህወሓትን ግልጥልጥ አድርጎ ራቁቷን ያስቀረበት ዕለት እንደሆነና የኢትዮጵያ ህዝብ በጋራ እንዲታገልና ህወሓትን ከ4 ኪሎ መቀሌ እንድትመሽግ ያደረገ ቀን ነው ብለዋል። አጠቃላይ እንደ ሀገር እንደ ህዝብ ኢትዮጵያ ህዝብ ታግሎ ይህንን ቀን ወደ ትልቅ ነገር በማድረስ ለውጥ እንዲኖር ቢያንስ በነጻ እንድንናገር እንድንሰበሰብ ህወሓትን ከ4 ኪሎ ተጠራርጎ መቀሌ እንዲሰባሰብ ያደረገ ቀን ስለሆነ ለውጥ አለ ብዬ ነው የማስበው። ሁሉም አማራ ጸረ መንግስት፣ ጸረ ህገ መንግስት ነው በሚል አይኑን አላማረኝም በሚል ህወሓት በቅሊንጦ በቃሊትም በተለያዩ ማይ እስር ቤት ማጎሪያ ቦታ እየወሰደ የሚያጠፋበት የነበረ ቀን እስከሆነ አሁን ቢያንስ የተሻለ ጊዜ ነው ብለን ነው የምናስበው። ለውጡ ሙሉ በሙሉ እንኳ በንል በጣም የተሻለ ነገር ነው። በዚህ አጋጣሚም ያው ማታ መግለጫ ሰምተህ ትሆናለህ፣ አዴፓም የሰጠው መግለጫ እጅግ ሙሉ የአማራ ህዝብን ድርጅትን ደሙ ነው የሰጠው መግለጫ። እኔ በዛሬ ቀን እጅግ በጣም ደስ ብሎኛል። ወጣት ንግስት ይርጋ ሐምሌ 5 ቀን ስታስታውስ ለጎንደር አማራ ወጣቶች ኮሎኔል ደመቀ ዘውዱ ሽፍታ ሳይሆን የወልቃይት ማንነት አስመላሽ ኮሚቴ ሊቀመንበር መሆኑን በማስረዳት ወጣቶችን አሰባስባ መከላከያን ጥሰው ተኩስ ወዳለበት ቦታ እንደገቡ ታስረዳለች። ኮሎኔል ደመቀ ዘውዱ አሸባሪ አይደለም፣ ሽፍታ አይደለም። ኮሎኔል ደመቀ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ነው ብዬ ለወጣቶችን ማስረዳት ሲጀምር ወጣቱን ማሰባሰብ ጀመረ። ተሰባስበን ወደ ተከለከለበት ወይም ተኩስ ወዳለበት ቦታ መከላከያን ጥሰን ገባን። ከገባን በኋላ የተወሰኑ ልጆች ተመስግን ያው የተመስግ ልጆች ይዘን ተመልሰን ወጣን። ከወጣን በኋላ ለህዝቡ ለከተማውን መቀስቀስ
የማሳወቅ ስራ ሽፍታ ሳይሆን ኮሎኔል ደመቀ ዘውዴ የወልቃይት ጠገዴ አማራ ባንድ አስመላሽ ኮሚቴ ሊቀመንበር እንጂ ሽፍታ አይደለም የሚለውን ለከተማው ቅስቀሳ ጀመርን። ያው የምታውቀው ነገር ነው። ከዛ በኋላ ያለውን በደንብ ህዝቡ ተልፎ ብሎ ተነሳ። ዶቴ የመከላከል ስራ መስራት ጀመረ። ያን አድርገን ጥቃታችን መመከት ቻልን ማለት ነው። ከሐምሌ 5 ቀን በፊት ሰው እንደ ደሮ በአፋኙ መንግስት እየታፈነ ሲታሰርና ሲገደል እንደነበር ገልጻ፣ ሐምሌ 5 የአማራ ህዝብ አንድነት የታየበት ዕለት እንደሆነ ታስታውሳለች። ሐምሌ 5 ያው ከዛ በፊት ሰው እንደ ደሮ እየታፈነ ሲጠፋ የነበረ ሲገደል የነበረ ሲታሰር የነበረበት ሂደት ነበር እና ሐምሌ 5 የህዝቡ አንድነት አንድ ሆኖ የመነሳቱ ጉዳይ ቢያንስ ያንን የመታሰል ያን የስራሳ ቀንበስ ሰብሯል ብዬ ነው ማምነው። አመሰግናለሁ። ከዛ በፊት የነበረውንን የስራሳ ቀንበስ ሰብሮ ሰው በማን አለብኝነት ፍላጎትና ስሜቱን ወይም ደግሞ መጠየቅ ያለበትን ጥያቄ መጠየቅ እንዲችል አድርጎታል ብዬ ነው ማምነው። በብዙዎች ዘንድ ደመላሿ የምትባለዋ የአማራዋ ከተማ ወልዳያ ወጣቶች በጎንደር የተጀመረውን የአማራ ተጋድሎ ለመደገፍ ወደ ጎንደር አቅንተው የወልዳያን ማህበረሰብ ከህወሓት አገዛዝ ነጻ ለማውጣት ትግሉን ያፋፋሙበት ዕለት እንደሆነ፣ በዚህ ትግል ህይወት እንዳለፈበትና የአማራ ወጣቶች የነጻነት ቀን እንደሆነ ወጣቱ ለጋስ ደሴ ተናግሯል። ከሰፈር ወደ ሰፈር ከዛ አዳጉ አካባቢ የሚባል ነበር የጀመረው ፒያሳ ብናም ምናምን አለ። ከዛ ወዳው የነጻነት ቀናችንን አወጅን እና ህወሓት ሲደርስበት የነበረ ሲያደርስብን የነበረውን ግፍና ጭቆና በቃኝ በማለት እንደዚህ አይነት እንትኖችን አድርገናል። ያው የሰው ህይወት እስከ ማጣት ደረጃ ማለት ነው። ብዙ ሰዎችንም አጥተናል። በዛ አጋጣሚ ሐምሌ 5 ማለት ከጭቆና ከህወሓት ጭቆና የተላቀቅንበት ሊከበር የሚገባው ቀን ነው። ወጣቶች አማራ ወጣቶች የነጻነት ቀን ነው ብዬ ነው ማምነው እኔ። እለቱ በሀገር ውስጥና በውጭ በሚገኙት የአማራ ተወላጆች በተለያዩ ዝግጅቶች መታሰቡን አስራት የደረሰው መረጃ ያመላክታል። ሐምሌ 5 ቀን የአማራ ትግል የተለኮሰበት ልዩ ዕለት መሆኑን አስራት ያነጋገራቸው የባህር ዳር ነዋሪዎች ተናገሩ። አማራ ከመቼውም ጊዜ በላይ በጠንካራ መሰረት ህልውናውን ማስጠበቅ አለበትም ብለዋል። ሪፖርተራችን ያለለት ወንድዬ ነዋሪዎቹን አነጋግሯል። ተከታትለን እንመለስ። ሐምሌ 5ን በደንብ አስታውሰዋለሁና በሚያስጠላና በጣም በሚያሳዝን በእርግጥም የተሰዉት ወንድሞቻችን እንዳለ ሆነው አሁን ላለነው ነጻነት አሁን እንደዚህ እንደፈለግነ እንድንንቀሳቀስ ስራችንም እንድንሰራ ላደረጉን ወንድሞቻችን እነሱነን በማሰብ ነው ማስታውሰው። ለኛ ብዙ ነገር ለኛ ታግለዋል፣ ለኛ የሆነ ቆስለዋል፣ ለኛ ሙተዋል። ብዙ ነገር ምናቃቸው ማናቃቸው ብዙ ነገር ይሆናሉ። የሆነ ያለ ግን አሁን እኛ በእነሱ ቁስል በእነሱ ሞትኛ ደና ስራችን እየሰራን ወደ ፈለግነው ላይፋችን እያስገድነ ነው። ሐምሌ 5 2008 ነው በቃ የአማራ ከመቼውም ጊዜ በበለጠ አንድ የሆነበት ቀን ብዬ ማስበው ሐምሌ 5 2008 ነው። ከዛን ቀን ጀምሮ የጎንደር ህዝብ አንድ ሆነ። ከዛ የጎጃም ህዝብ ተከተለው። ወሎ፣ ሸዋ እንዲሁም በሌላ ከአማራ ክልል ውጭ ያሉት አማራዎችም በአንድነት አንድ ሆነው የአማራን ትግል ያቀጣጠሉበት ቀን ነው። አማራ ከዚህ በኋላ መቼም ቢሆን አይከፋፈልም። ምክንያቱም የደረሰበትን በደል ያውቃል። ባለመደራጀቱ ምን እንዳጣ ህይወቱን አጥቷል፣ ልጆቹን አጥቷል፣ ንብረቱን አጥቷል፣ ተዘርፏል። ስድብ ሁሉ ነበረ። ነፍጠኛ ትምክተኛ እየተባለ ሲሰደብ የነበረ ህዝብ ነው። ግን ስድብ አይደለም፣ ትምክተኛ ስድብ አይደለም፣ ነፍጠኛም ስድብ አይደለም። እንዲያውም ያሞገሱን ነው ብዬ ነው የማስበው፣ ስላልገባቸው ነው እንጂ። እና አሁን አማራ አንድ ሆኗል። አንዳንድ እንግዲህ ተላላኪዎች ይኖራሉ፣ እነሱንም የማሳመን ስራ ያስፈልጋል። እንግዲህ አናምን የሚሉትን ቀስ እያደረጉ እያገለሉ መሄድ ነው። አሁን ኦህዴድም እያደረገው ይህንን ነው። ሐምሌ 5 ፈታኝ ናት። እኔ እንጃ በየአመቱ ስትመጣ አስታውሳታለሁ። ጭንቅ ጊዜ ነበረች። ከአንድ ጀምሮ ገጠመኝ የልጅ ልደት ነበረ። ዳቦ ልገዛ ወጥቼ በዛው ብዙ ሰዓት የፈጀውበት ጊዜ ነበረ።
እና ሙቷል ተብሎም ያው ይሰጋ አው እንግዲህ የምንችለውን እንደማንኛውም ሰው በባዶ እግራችንም በባዶ እጃችንም ወተናል። አው እግዚአብሔር ይመስገን እንግዲህ ስካውን አለ። እሱ ባሰበው ነው እንጂ ፈጣሪ ባሰበው ነው ያለን እንጂ አንዳንድ ጊዜ ብቻ ከባር ናቸው። አው አልፋይቸው የሚባል ነገር አስባለሁ አንዳንድ ጊዜ። ህወሓት መሰሪና አሻጥር የተሞላበት የፖለቲካ ሴራ ሲሰራ ይቆየና ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ያለ እንዲሁም በህዝብና ሀገር ላይ ወንጀል የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ ያዘ ድርጅት መሆኑን የአማራ ዲሞክራሲያዊ ፓርቲ አዴፓ አስታወቀ። ተጨማሪ ያለን እንደሚከተለው ይቀርባል። ትነግ ህወሓት ከመስረታው ጀምሮ የአማራን ህዝብ በጥላትነት በመፈረጅ ትምክተኛና ሌሎች የፈጠራ ትርክቶችን በመስጠት ግፍና በደል ሲፈጽም ቆየቱን የአማራ ዲሞክራሲያዊ ፓርቲ አዴፓ ገለጸ። የፓርቲው ስራ አስፈጻሚ ኮሚቴ ሐምሌ 4 ቀን 2011 ዓ.ም ተመረጠ በሰጠው መግለጫ በሀገሪቱ እየተካሄደ ያለው ትግል የህወሓትንና የጥፋት ኃይሎችን እኩይ ድርጊት መፋለም ሆኖ ሳለ ትግሉ በትነግ ህወሓትና ባዴፓ መካከል የሚካሄድ በማስመሰል በአማራ ህዝብና አማራሮች ላይ የደረሰውን ወቅታዊ ችግር እንደ ዘላቂ ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተቀበረውን የትምከት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው ብሏል። ህወሓት በጽናት የሚታገሉትንና ከኔ ጎን አይሰለፉም የሚላቸውን ኃይሎች ሲሻው ትምከተኛም ሲሻው ጠባብና አሸባሪ በማለት ታርጋ የለጠፈ የሚያሸማቅቅ ጸረ ዲሞክራሲያዊ ድርጅት መሆኑን መላ የኢትዮጵያ ህዝብ ያውቀዋል ሲል አዴፓ በመግለጫው አስታውቋል። አክሎም ሀገሪቱ አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራን ህዝብ ህልውናና ክብር የማይመጥን መግለጫ ማውጣቱ አሳፋሪ መሆኑን ገልጿል። ህወሓት መሰሪና አሻጥር የተሞላበት የፖለቲካ ሴራ ሲሰራ የቆየ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ያለ በህዝብና ሀገር ላይ ወንጀል የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ የያዘ የዘመናት አስመሳይ የአማራን ህዝብ በጠላትነት የፈረጀ ከለውጥ ማግስት በአደባባይ ተሸንፎ እርቃኑ የተጋለጠ መቼም ቢሆን መፈወስ የማይችል በሽታ ያለበት የሁለት ሀገር መንግስት እይታ ያለው አንድም ቀን ለህዝቦች አንድነት የማይጨነቅ በማስመሰል ብቻም የአንድነት ኃይል ሆኖ መቀጠል የሚፈልግ የዥዋዥዌ ፖለቲካን የሙጥኝ ዓለም እምነት እያጣም በከፋፋይነት በሽታ እየተጠመደ ነው ሲል አዴፓ ገልጾታል። በተጨማሪም የትግራይ ህዝብን ባህልና እሴት የማይመጥን በነበረበት ተቸክሎ የሚዳክር መቼም ቢሆን ከብልሹ ፖለቲካ የማይፈወስ ከግጭቶች ጀርባ መሽጎ የሚያዋጋ ህዝብን ለጥቃት በሚያጋልጡ ተንኮሎች የተጠመደ የማይማርና የማይድን ጸረ ዲሞክራሲና አስመሳይ ድርጅት ነው ሲል አዴፓ በመግለጫው የህወሓትን የሴራ ፖለቲካና አካሄድ ተችቷል። የአዴፓ ስራ አስፈጻሚ ኮሚቴ በመግለጫው በገጠመው ወቅታዊ ችግር ላይ አብረውት የቆሙትን አመስግኖም ለመላው የአዴፓ አመራሮች አባላትና ደጋፊዎች ለመላው የአማራ ህዝቦች እንዲሁም በኢትዮጵያና በመላው ዓለም ለሚገኙ የአማራ ተወላጆች ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለትግራይ ህዝብ ለአጋር ፓርቲዎችና ለሀገሪቱና ለክልሉ የጸጥታ ኃይሎች የአጋርነትና የአንድነት ጥሪ አቅርቧል። የህወሓት መግለጫም የአማራን ህዝብ ከሌላው ማህበረሰብ ለመነጠል ያለመ ነው ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ ህወሓት የአማራን ህዝብ እረፍት ለመንሳት የሚያደርገውን ጥረት ማቆም እንዳለበት ተናግረው የሐምሌ 4 ቀን 2011 ዓ.ም ተመረጠ የአማራ ዲሞክራሲያዊ ፓርቲ አዴፓ መግለጫ ትክክለኛና የአማራን ህዝብ የሚመጥን መሆኑን ነዋሪዎቹ ተናግረዋል። ሪፖርተራችን ያለለት ወንድዬ ነዋሪዎቹን አነጋግሯል። ተከታትለን እንመለስ። ህወሓት ይህን ያክል ወንጀል እንኳ ሰርቶ ከዛድ ወንጀሉ መማር የማይችልና መማርም የማይፈልግ ድርጅት ነው ማለት የሄደበት ርቀት የአማራን ህዝብ ከሌሎች የኢትዮጵያ ማህበረሰቦች ነጥሎ እነሱን በአንድነት አድርጎ በአንድ አቅፎ የአማራን ህዝብ መነጠል ነው። ግን ይሄ የማይሳካ ነው ማለት የአማራ ህዝብ ሴቱ እንደዚህ አይደለም፣ ባህሉ እንደዚህ አይደለም። አቃፊ የሆነ ህዝብ ስለሆነ እኔ ህወሓት እንደውም በቃ
ከ27 ዓመት ወይም ከ40 ዓመቱ ተሞክሮ የማይማር ድርጅት ነው ብዬ ነው። አዴፓ ሳይሆን ጥፋተኛው ህወሓት ነው ብዬ ነው ማስበው። ምክንያቱም ህወሓት መቀሌ መሽጎ የትግራይን ህዝብ መደበቂያ አድርጎ እያታለለ ያለ ድርጅት ነው። ስለዚህ ይቅርታ መጠየቅ ያለበት አዴፓ ሳይሆን በመጀመሪያ ደረጃ ህወሓት ነው። እስካሁን ወንጀለኞችን ደብቆ ያለ ድርጅት ነው። በአጎራባች ክልሎችም በቤኒሻንጉልም በዚህ በከሚሴ በኩል ያለውንም በገንዘብ በፋይናንስ እየደገፈ እኛን ሰላም እንድናጣ የአማራ ህዝብ ሰላም እንዲያጣ እየሰራ ያለ ድርጅት ስለሆነ በዋናነት ይቅርታ መጠየቅ ያለበት ህወሓት ነው እንጂ አዴፓ አይደለም ነው ምለው። የባዴን መግለጫ እኔ ጥሩ ነው ሐምሌ 2ን የሰጠውንም አይቼዋለሁ። እንደው በዚሁ ይቀጥሉ። እውነት ባዴን በነገራችን ላይ ራሱ ጎበዝ መሆን እየቻለ ማለት ጎበዝ የሆነን ህዝብ አቃፊ የሆነን ህዝብ እየመራ የራሱ ድክመት ነው ብዬ ነው የማምን። እስካሁን ህዝቡን ማለት እየራቀ ህዝቡን ቢቀርብ ከማንም ተለጣፊ መሆን አይችልም ማለት ራሱ መሪ ሆኖ መውጣት ይችል ነበር ብዬ ነው የማምን። የህዝቡን ስሜት ነው ድርጅቱ የገለጸው። ህዝቡ ላይ በተናጠልም ሆነ በጋራ ብጠይቅ ማህበረሰቡ ላይ ያለው ስሜት ነው የአዴፓ መግለጫ። ውስጣችን ያለውን ስሜት ስለገለጸ እጅግ በጣም ደስ ብሎናል። መናገር ብቻ ሳይሆን መፈጸምም አለበት። መናገር ብቻውን ትርጉም የለውም፣ መግለጫ መስጠት ብቻውን ትርጉም የለውም እና ተፈጻሚነቱ ቀጣይነት መኖር አለበት። በሱ እናምናለን። ህዝቡም እሱን ነው የሚጠብቀው ያለው። አሁን መግለጫ ብቻውን ትርጉም ላይኖረው ይችላል፣ ግን ይህ መግለጫ ጥሩ ነው። ቢያንስ አሁን በዚህ ሰዓት በተለይ እንደዚህ የአማራ ህዝብ አንገቱን ደፍቷል ምናምን በሚባልበት ሰዓት እንደዚህ አይነት መግለጫ ህዝቡን የሚያረጋጋና የባዴንን ትንሽ ጥንካሬውን የሚያሳየን ስለሆነ እኔ መግለጫው በጣም ደስ ብሎኛል፣ ተመችቶኛል መግለጫው ማለት ነው። በዚሁ አጋጣሚ ግን እኔ እንደ ሌላ እንትን የምናገረው እንደዚህ በተለይ አብንም ባዴንም ተቀራርበው በደንብ እንዲሰሩ ህዝቡ ደግሞ ተረጋግቶ አንድነቱን ጠብቆ ብሄድ የተሻለ ነው ማለት ለአማራ ህዝብ በዚህ የበለጠ እንትን የለውም፣ አንድነቱ ነው የተሻለው ብዬር ማምን። አመሰግናለሁ። የአዴፓ የመልስ ምት አንብቤዋለሁ። በጣም ደስ የሚል ጨዋነት የተሞላበት ደስ የሚል በእውነቱ በሀዘን ላይ ሀዘናችንን በቅጡ እንኳን እንትን ሳንወጣ በሰው ቁስል እንጨት ስደድበት አይነት ማሾፍ እና ይሄን አጋጣሚ ተጠቅመው የአማራ ክልልን ለማተራመስ ለመረበሽ የታሰበ ሴራ መሆኑን በጥሩ በጨዋ አማርኛ የተገለጸ ስለሆነ በጣም ወድጀዋል በእውነት። አሁን እኔ የአዴፓ ብዙ ጊዜ አይመቸኝም ነበር የአዴፓ የሚያወጣው መግለጫ። አሁን ሰሞኑን ግን የስማሁት ከአዴፓ ጎን እንድቆም አድርጎኛል። ደስ የሚል ጥሩ እንትን ነው። ሌሎች እንግዲህ ተናገር ካልከ አሁን የአሻጥር የሚወሩ ነገሮችም አሉ በሶሻል ሚዲያ፣ ገሌ ታስሯል፣ ገሌ ተመቷል እያሉ እሱንም ያው ክሊር አድርጋችሁ ለህዝቡ የምታሳውቁን እናንተንም ያው በዚህ አጋጣሚ እንጠይቃለን። ህዝቡ ጠንካራ ነው። ድሮም ማለት ብዙ ነገር ያሳልፋል፣ ብዙ ጥቃት ይደርስበታል፣ ብዙ ነገር ይደርስበታል። ያም ሆኖ ጠንካራ ነው ህዝቡ። ምክንያቱም የሆነ ነገር ተፈጥሮ የሆነ ቻሌንጆችን አልፎ ነገ ለሀገሩ ያስባል፣ ነገ ለአማራ ያስባል፣ ነገ ለኢትዮጵያ ያስባል። የአማራ ህዝብ ትልቅ ህዝብ ነው። ለወደፊቱም ከዚህ ወደ ተሻለ ቦታ እንደሚሄድ ተስፋ አድርጋለሁ። አዴፓ ህዝቡን ማዕከላዊ ማድረግ አለበት በዋናነት። ህዝቡን ካልያዘ ህዝቡን ያልያዘ ፓርቲ የትም አይደርስም። በዋናነት ለአማራ ህዝብ መስራት አለበት። አዴፓ ውስጥ ያሉ አሁንም ለህወሓት የሚላላኩ ወይንም ለሌላ ለአዳዲስ ፓርቲዎች የሚላላኩም ካሉ እነሱን ማጥራት ነው በዋናነት። የአማራ ዲሞክራሲያዊ ፓርቲ አዴፓ ትህነግ ህወሓት ሰኔ 15 ቀን በሀገሪቱ ለተፈጠረው ክስተት አዴፓ ተጠያቂ እንዲሆንና የኢትዮጵያ ህዝብን ይቅርታ መጠየቅ አለበት ማለቱን ተከትሎ በአዴፓ በኩል የተሰጠው መግለጫ ተገቢ ሆኖ እንዳገኙት አስራት ያነጋግራቸው የፖለቲካ ምሁራን ተናገሩ። ለውጥ መጥቶ በህዝብ ትግል ለውጡን የሚመሩ ኃይሎች የሚችሉትን ያክል የተሻለ የተቃና ነገር ለማምጣት ጥረት በሚያደርጉበት ጊዜ አሁንም ለውጡ እንዲወድቅ ወይም እንዳይሳካ ለማድረግ እየሰራ ያለው ትህነግ ነው። ስለዚህ ራሱ ሆኖ ሳለ ለሁሉም ነገር ተጠያቂው ወይም ችግር ፈጣሪው ራሱ ሆኖ ሳለ ችግሩን ወደ ሌላ የማሻገርና ሌላ ተጠያቂ የመፈለግ ራሱን ከተጠያቂነት ለማዳን የሰነዘረው ሀሳብ ይመስለኛል። የአዴፓን መግለጫ ላይ እንዲያው አንዲቷን ባነሳ በጥቅስ ውስጥ ልትቀመጥ የሚገባት ናት። ራሱ ነካሽ ራሱ ከሳሽ ብሎ ያነሳት መግለጫ
አቅጣጫ ተቋሚ ናት እጅም ራሷና ስለዚህ ህውሃት አስቀድሞ ለመከላከል አስቦ ያደረገው አይነት የሚመስል መግለጫ ነው ሆኖ የተረዳሁት ነው የተከላላውን ስገነዘብ። አዴፓ ስራ አስፈጻሚ ኮሚቴ የሰጠው ምላሽ ተገቢና ወቅታዊ ነው ብዬ ነው የማስበው። መጀመሪያ ላይ ብዙ ምላሽ ላይሰጡ ይችላሉ፣ ንቀውም ሊተውት ይችላሉ። ምክንያቱም ትህነግ ያው ተናካሽ ነው፣ በአንድ ወይ በሌላው መልኩ የጠባጫሪነት ሚና እንደሚጫወት ይታወቃል። እነዚህ ወገኖች ደግሞ አሁን ሀዘን ላይ ናቸው። ከዛ ሀዘንና ቁጭት ለመውጣት ራሳቸውን እንደገና እያደራጁ ነው፣ ህዝባቸውን እያረጋጉ ነው። ይህን እያደረጉ ባሉበት ሁኔታ ለሚናከስ ተናካሽ ውሻ በየጊዜው ምላሽ መስጠት አስፈላጊ ላይሆን ይችላል ብለው በሚል ግምት ንቀው ይተውታን የሚል ሀሳብ ነበረኝ። ሆኖም እነሱ ሲያዩት ጉዳዩን እንግዲህ ጠንከር ያለ መልእክት ስላለው ለዛ ተገቢና ተመጣጣኝ ምላሽ መስጠት አስፈላጊ ነው ብለው አምነዋል። ለዛ የሚገባው ምላሽ ሰጥተዋል ብዬ አስባለሁ። እኔ በኢህዴን በአዴን ታሪክ እንደዚህ አይነት ትህነግ ላይ ጠንከር ያለ መግለጫና ሂስ ሲያቀርብ የመጀመሪያው ነው ብዬ ነው የማስበው። እስከዛሬ በጣም ታግሶ ችሎ እንደኖረ አውቃለሁ። ትህነግ ህወሓት እየተጣራ ባለ ጉዳይ ላይ አንድን ፓርቲ መወንጀሉ አሳፋሪና ጸባጫሪ ድርጊት መሆኑን ምሁራኑ ተናግረዋል። ህወሓት ላለፉት እንግዲህ 20-30 ዓመት አካባቢ በኢትዮጵያ ፖለቲካ የበላይነት የነበረው ፓርቲ ነው። የበላይነቱን ደግሞ በቅርብ ዓመታት ወዲህ በተፈጠረው ሀገራዊ ሁኔታ ያጣ ፓርቲ ነው። ስለዚህ በማናቸውም ሁኔታ በዚህ ሀገር የሚፈጠር ቀውስም ሆነ ውድቀት ቶሎ ብሎ የከሳሽነት ባህሪ ማሳየቱ የሚጠበቅ ነው ብዬ አስባለሁ። ግን መግለጫው በእውነት አሁን ለተፈጠረው ችግር የአዴፓ አመራሮችን ተጠያቂ የማድረግ ፍላጎት ኑሮ ወይ ምናምን የሚለው ትክክል አይመስለኝም። አሁን የተንኳሽነትና የጠባጫሪነትን ባህሪ ያለው መግለጫም ስለሆነ ማለት ነው። ህወሓት ደግሞ እንዲህ አይነት የስሜት መጋጋል የሚፈጥሩ ሁኔታዎችን ይፈልጋል። አሁን በዚህ ሰዓት የትህነግ መግለጫ በጣም አሳፋሪ ነው። በዚህ ሀዘን ውስጥ ያሉ ሰዎች መሪዎቻቸውን አጥተው በብዙ ውስብስብ ሁኔታ ውስጥ ያሉ መሪዎችና ድርጅትን እንደዛ መክሰስ፣ እንደዛ ተጠያቂ ማድረግ፣ እንደዛ መወንጀል በምን መልኩም ይጠበቅ አልነበረም። ትህነግ ህወሓት በመግለጫው ላይ ራሱን እንደ ተገንጣይ ፓርቲ በመቁጠሩ ኢህአዴግም ይህንን ፓርቲ እንዲያገልና ሌሎች ፓርቲዎችን በመፍጠር ራሱን ማስቀጠል እንደሚኖርበትም ምሁራኑ አሳስበዋል። ህወሓት ራሱን ማግለሉን በትናንትናው ዕለት አሳውቋል። በግልጽ ከእነዚህ ሰዎች ጋር አብሬ አልሰራም ብሏል። ግንባር ነው ይሄ፣ የፖለቲካ ግንባር ነው። አብሬ አልሰራም ካለ ኦልሬዲ እያፈገፈገ ነው። ከዚህ አንጻር ኢህአዴግ በአስቸኳይ ቆም ብሎ የመጣውን እንግዲህ ለውጥ ብለን ጀምረው ነው ነበረ። ምናልባት ለውጡ ምን ያህል ወደፊት ሄደ አልሄደም የሚለው ሌላ ጉዳይ ሆኖ ቆም ብሎ የኢትዮጵያን ሕዝብ የሚያድንበትን መንገድ ካልፈለገ በስተቀር አሁን ባለው ደረጃ በተለይ በህወሓት መግለጫ አንጻር ሲታይ ኢህአዴግ ህልውናው እያከተመ ያለ ድርጅት ነው የሚመስለኝ። በእኔ የማየው ይሄ ነው። አሁን ኢህአዴግ እንዲቀጥል ካስፈለገ፣ ይበልጥ ጠንካራ ሆኖ እንዲወጣ ከተፈለገ ግን ትህነግን ከኢህአዴግ አግዶ ፎርማሊ ወይም ግልጽ በሆነ መልኩ ተሰብስቦ አሁን ኢህአዴግ ስራ አስፈጻሚ ምን ምክር ቤቱን ጠርቶ ትህነግ ማብራሪያ እንዲሰጥ አድርጎ በዚህ ሁኔታ የማይመለስ የማይታረም ከሆነ ከኢህአዴግ ትህነግን አግዶ ሌሎቹ ሶስቱ የኢህአዴግ አባል ድርጅቶች እና ሌሎች አጋር ድርጅቶች የኢህአዴግ አባል መሆን የሚፈልጉ ድርጅቶች አሉ። የሶማሌ፣ የቤንሻንጉል ጉሙዝ፣ የጋምቤላ፣ የሀረር የሚሆን የአፋር የኢህአዴግ አባል መሆን ይፈልጋሉ። ስለዚህ አሁን ባለው ሁኔታ እነዚህን የኢህአዴግ አባል አድርጎ ጠቅላላ የሀገሪቱን የፖለቲካ ሁኔታ መምራት እና ትህነግ ተቃዋሚ ሆኖ እንደሌላው እንደ ማንኛውም ተቃዋሚ ፓርቲ ተቃዋሚ ሆኖ በትግራይ ህዝብ ተቀባይነት እስካገኘ ድረስ ትግራይ እንዲመራ መፍቀድ የሚችልበት የትግራይ ህዝብ በቀጥታ እንዲወከል በፌዴራል መንግስት አካላት እንዲወከል የሚያደርግ አሰራርን ነድፎ ተግባራዊ ማድረግ ከአጭር ጊዜ አኳያ ይሄን ማድረግ አለበት ብዬ አስባለሁ። ዘገባው የሪፖርተራችን ገነት አስማማው ነው። ከሰኔ 15ቱ ክስተት ጋር በተያያዘ ተጠርጥረው በስር ላይ የሚገኙት እነ ብርጋዴር ጀነራል ተፈራ ማሞ በድጋሜ የ14 ቀን ጊዜ ቀጠሮ ተሰጥቶባቸዋል።
ተጠርጣሪዎቹ ሐምሌ 5 ቀን 2011 ዓ.ም ተመረጥ ፍርድ ቤት ቀርበው ለሐምሌ 19 ቀን 2011 ዓ.ም ተመረጥ ተቀጥረዋል። ሪፖርተራችን ሐምዛ ያሲን ችሎቱን መከታተል እንዳልቻለና የቀነ ቀጠሮ መረጃውን ከነ ጀነራል ተፈራ ቤተሰብ ለማወቅ እንደቻለ መረጃውን ከባህር ዳር አድርሶናል። ያው እንግዲህ ባለፈው ከሰኔ 15 ክስተቱ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው ተጠርጥረው የተያዙ የክልሉ አመራሮች የጸጥታ አመራሮች ነበሩ፣ ሌሎችንም ጨምሮ ማለት ነው። በቀጠሮው መሰረት ለዛሬ ማለትም ለሐምሌ 5 2011 እንዲቀርቡ ተደርጎ ነበረ። እኛ ፍርድ ቤቱን ለመከታተል ባደረግነው የፍርድ ችሎቱን ለመከታተል ባደረግነው ጥረት አጠቃላይ 100 ሜትር ባለው ርቀት ላይ ልዩ ኃይሎች አጥቀው ቆመው ማንንም እንዳይገባ ከልክለዋል። እንደምሮ ማለት ነው። በኋላ ላይ ሰዎቹ ፍርድ ቤት ቆይተው ሲወጡ ወደ ድርጅተኛ ፖሊስ ጣቢያ ነው የወሰዷቸው። እዛ ሄደን የነበረውን ሁኔታ ለመጠየቅ ሞክረናል። እዛ ውስጥም እንደዚሁ እንድንገባ አልተፈቀደልንም። በርቀት በጣም ከ15 ሜትር ርቀት ሆኖ ከቤተሰብ አባላቶቻቸው ለመቼ ተቀጠራችሁ ብለው በሚጠይቋቸው ጊዜ የ14 ቀን ቀጠሮ እንደተጠየቀባቸው እና ማለት ለሐምሌ 19/2011 እንዲቀርቡ ፍርድ ቤቱ እንደወሰነ እና በዛው እንዳሰናበታቸው ነው ያለኝ መረጃ። የአማራ ወጣቶች ማህበር በደብረ ታቦር እየተካሄደ ያለውን የጅምላ እስርና በእስረኞች ላይ የሚፈጸም የሰብአዊ መብቶች ጥሰትን እንደሚያወግዝ በመግለጽ ድርጊቱ እንዲቆም ጠየቀ። ማህበሩ ሐምሌ 5 ቀን 2011 ዓ.ም በወቅታዊ ጉዳዮች ላይ የአቋም መግለጫ ያወጣ ሲሆን ከሌሎች የአማራ ማህበራት ጋር በጋራ ለመስራት ያለውን ዝግጁነት በመግለጫው አስታውቋል። የአማራ ወጣቶች ከመቼውም ጊዜ በላይ አንድነታቸውን እንዲያጠናክሩም ማህበሩ ጥሪ አቅርቧል። የአማራ ወጣቶች ማህበር በደብረ ታቦር ነጻና ገለልተኛ ሆኖ የተቋቋመ የሲቪክ ማህበር መሆኑን በመግለጫው ላይ አውስቷል። የመላው አማራ ህዝብ ፓርቲና የአማራ ዲሞክራሲያዊ ንቅናቄ አሁን ላይ በተለያዩ የሀገሪቱ ክፍሎች እየተካሄደ ያለው የጅምላ ፈሳ እስር እንዲቆም፣ የታሰሩ ጋዜጠኞችና የፖለቲካ ፓርቲ አባላት እንዲፈቱ ጠየቁ። ድርጅቶቹ በጋራ በወቅታዊ ሀገራዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥቷል። ገነት አስማማው ታቀርበዋለች። የመላው አማራ ህዝብ ፓርቲ መአህፓና የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን በጋራ በመሆን በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ከሰኔ 15ቱ ክስተት ጋር በማያያዝ በመንግስት በኩል እየተካሄደ ያለው የጅምላ እስር እንዲቆምና ጋዜጠኞች፣ የፖለቲካ ፓርቲ አመራርና አባላት፣ ባለሀብቶች ከእስር እንዲፈቱ ጠይቀዋል። ጋዜጠኞች፣ አክቲቪስቶች፣ የፖለቲካ ፓርቲ አመራሮችና አባላት፣ የመብት ተሟጋቾችን፣ ባለሀብቶችን የተወሳሰበ ሰበብ በማበጀት መንግስት የሚያደርገው እርምጃ አጥብቀን እንቃወማለን። እስካሁን ከፍተኛ ቁጥር ያላቸው ዜጎች ታስረዋል። አካባቢያዊ አድማሱ መላው አማራን ወለጋ፣ ጅማ፣ ሻሸመኔ፣ አሰላ፣ አሰበተፈሪ፣ ጨለንቆ፣ ቁልቢ፣ ደደር፣ ሱሉልታ፣ ቡራዮ፣ ለገጣፎ፣ ፉሪ፣ አለምገና፣ ናዝሬት፣ ባሌ፣ መቱ፣ ፍቼ፣ አሶሳና ሌሎችም የኢትዮጵያ አካባቢዎችን ይሸፍናል። ከዚህ ባለፈ በሽብር ወንጀልም ሆነ ከተፈጠረው ችግር ጋር የተወሳሰበና እርስ በርሱ የሚጣረስ ሰበብ እየተፈጠረ የችግሩን አድማስ የማስፋትና የማሸማቀቅ ሂደት ቀጥሏል። ዜጎች ከፍርድ ቤት ውሳኔ በፊት አስቀድሞ ወንጀለኛ ተብለው የሚፈረጁበትን መንገድና ብያኔ ተስተውሏል። ሕግ የሚፈቅድላቸውን በ48 ሰዓታት ወደ ፍርድ ቤት የመቅረብ መብት በከፋ ሁኔታ ተጥሷል። አጋጣሚውን በመጠቀም ለፖለቲካ ትርፍ ሲባል የታሰሩ አክቲቪስቶች፣ ጋዜጠኞች፣ የመብት ተሟጋቾች፣ ባለሀብቶች እና የፖለቲካ ፓርቲ አመራሮች በአስቸኳይ እንዲፈቱ እንጠይቃለን። ሁለት የአማራ ዲሞክራሲያዊ ንቅናቄ አዲሃን አመራሮች ሐምሌ 3 ቀን ታፍነው እንደተወሰዱና እስካሁን የት እንዳሉ እንደማይታወቅ የፓርቲው የድርጅት ጉዳይ ኃላፊ ገልጸዋል። የአዲሃን ሁለት የስራ አስፈጻሚ አካላት የህዝብ ግንኙነቱ አቶ ጌታቸው ወዳጄና የውጭ ጉዳይ ኃላፊው አቶ ስለሽ ከበደ ለዚሁ የጋዜጣዊ መግለጫ ስራ ሲሰሩ በነበረበት ሰዓት ቱሪስት ሆቴል አካባቢ ፒያሳ
ያለ አግባብ በፖሊስ ታፍነው የደረሱበትን ማነው 4 ኪሎ ቱሪስት አካባቢ ቱሪስት ሆቴል አካባቢ ታፍነው የደረሱበትን አላወቅንም። ፓርቲዎቹ በመግለጫቸው እንዳስታወቁት በሰኔ 15ቱ ክስተት በአማራ የገባው የፌዴራል ፖሊስና የመከላከያ ሰራዊት አሁን ላይ ከክልሉ መውጣት አለበትም ብለዋል። ለአማራ ክልል መንግስት የአማራ ዲሞክራሲያዊ ፓርቲ የተፈጠረው ችግር የሚያደርሰውን ጫና በመቋቋምና በመረጋጋት የተፈጠረውን የአማራር ክፍተት ከማንኛውም ተጽኖ ነጻ በሆነ መንገድ እንዲያሟላና ክልሉን በማረጋጋት የመከላከያና የፌደራል ፖሊስ ከክልሉ እንዲወጣ እንጠይቃለን። ለፌደራል መንግስት አጋጣሚውን በመጠቀም ለፖለቲካ ትርፍ ሲባል የታሰሩ አክቲቪስቶች፣ ጋዜጠኞች፣ የመብት ተሟጋቾች፣ ባለሀብቶች እና የፖለቲካ ፓርቲ አመራሮች በአስቸኳይ እንዲፈቱ እንጠይቃለን። ክልሉም የተረጋጋ ስለሆነ የመከላከያና የፌደራል ፖሊስ አካላት በአስቸኳይ ከክልሉ እንዲወጡ እንጠይቃለን። የሲቪክ አደረጃጀቶች፣ ወጣቶች፣ መምህራን፣ አርቲስቶች በአጠቃላይ የአማራ ህዝብ አንድነቱን አጠናክሮ ተደጋግፎ መቀጠል እንዳለበትና የህዝቡን አንድነት ከሚሸረሽሩ ኃይሎች ራሱን እንዲጠብቅ አሳስበዋል። በዚህ ወቅት ባሳየው መረጋጋት ችግሩንና የሚያጋጥመውን መከራ መሻገር እንደሚችል አረጋግጧል። ይህንን ጊዜ በእርጋታ በማስተዋልና በአንድነት እንድንሻገረው ጥሪያችንን እናቀርባለን። በእናቶ በረከት ሰሞን የክስ መዝገብ ላይ የቀሪ ምስክር ቃል ተሰማም። የአማራ ብዙሃን መገናኛ ድርጅት እንደዘገበው የአማራ ክልል ጠቅላይ ፍርድ ቤት በእናቶ በረከት ሰሞን የክስ መዝገብ ላይ የቀሪ አንድ ምስክርን ቃል ሐምሌ 5 2011 ዓ.ም ሰምቷል። አቃቤ ሕግ በተከሳሾች ላይ የሰነድ ማስረጃና የሰው ምስክሮችን አቅርቦ ካሰማ በኋላ ፍርድ ቤቱም የቀረቡትን የሰውና የሰነድ ማስረጃዎች መርምሮ ብይን እንዲሰጠው ጠይቋል። ፍርድ ቤቱ መዝገቡን መርምሮ ብይን ለመስጠት ለሐምሌ 18 ቀን 2011 ዓ.ም ቀጠሮ ሰጥቷል። በእናቶ በረከትና አቶ ታደሰም የክስ መዝገብ ሶስተኛው ተከሳሽ ከጤና ችግር ጋር በተያያዘ ለከፍተኛ ሕክምና ወደ ተሻለ ሕክምና ተቋም እንዲላኩ ጠይቋል። ፍርድ ቤቱም ተከሳሽ ያቀረቡትን የሕክምና ማስረጃ መርምሮ ብይን ለመስጠት ለሐምሌ 9 ቀን 2011 ዓ.ም ቀጠሮ ሰጥቷል። ክቡራን ተመልካቾቻችን ከአማራ ሳተላይት ሬዲዮና ቴሌቪዥን ለዕለቱ ያጠናቀርናቸው ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። በረከቴ ሽዋስ ዜናውን አቀረብኩላችሁ። መልካም ጊዜ።